ና ልጅ ኳለ ተደበ ከኔ ጋር እነሱ ይታገሉ አንተ ታመልጣለ አያስቡ አባቴ በየለቱ ከክፉ ነገር የሚጠብቀን ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚያን በሶች ይበሉን ዘንድ እንደው አይተው ነው አቤቱ ከነዚህ ሁለት አናብስት ነፍሳችን አድናት አረ ሁለቱም ሸሹ ጌታ ኢየሱስ ክርስቶስ ሆይ እንደምን ተሰናክዬ ኖሯል ስጋ ለብሶ ከይሁዳ ነገር የተወለደ ባሪያችንን ተዋህዶ በመስቀሉ ላይ ደሙን አፍስሶ በደሙ የቤዠን አምላክ ነው ከይሁዳ ወገን አንበሳ ይመጣል የተባለለት እሱ ነው ስሙም አማኑኤል ይባላል እግዚአብሔር ከኛ ጋር ሆነ ማለት ነው ኦ ኢየሱስ ሆይ ኦ ባንተ አምናለሁ ኦ ኢየሱስ ሆይ ባንተ አምናለሁ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ የቅዱስ ወንጌልን ትምህርት በእነዚህ በብዙ አማልክት የሚያምኑ እነተኛ አምላክን ባላወቁት የእስክንድርያ ህዝቦች መካከለ ዘራ ዘንድርዳይ እነርሱ ጠባቂ እንደሌላቸው በጎይ ተቀዝብዘዋልና ጥንተ ጠላታችን ዲያብሎስ በመካከላቸው ነው ያሰናክላቸው ነውና አምላክ ሆይ ቅዱስ ስም ለዓለም መዳን እንዲሆን እንድንሰብ ከጠርተህናልና ለነዚህ ደግሞ ወንጌልን አስተምር ዘናን ታበርታይ ከደቀ መዛሙር ተመካከል ቶማስ እምነት በጎደለው ጊዜ ስታጸናው አይና አይታለችና ጌታ ሆይ ፍጹም እንዳልናወጥ በእምነት አጽናኝ ቶማስ ሆይ እጅህን አምጣና ጎኔ አግባው ያመንክ እንጂ ያላመንክ አትሁን ቶማስ ስላየኸኝ አምናል ሳያዩ የሚያምኑ ብፁዓን ናቸው ጌታ ሆይ እርዳኝ ጌታ ሆይ እርዳኝ ያሱ ምን ነው እናት ያለው ተዋረፈደች እኔም አላቅም ሚናኖስ አራፍት እንድታደርግ ንገራት እንዲላልስ አልችልም እኔ ራሴ ነግራታለሁ በድንገት አንድ ሰው መጥቶ
ከስቃይ የሚገላግላት ይመስላታል። ይሄማ የማይታመን ነገር ነው። እስከዛሬ ህክምና ባለሙያዎች የሆነላቸው እንዳልቻለ ለምታቆለርሷ አንድ ሰው በድንገት መጥቶ ወንድሜ ጠንቀቅበል ያስተዋል ተራመድ ጫማዬ ተገነጠለብኝ አይዞህ አትጨነቅ እንደ ነገሩ አያይዞና ጫማ ሰፊ ዩናኖስ ጋር ወሰደው እኔ እንደላኩ ነገረው ሰላም ላንተ ይሁን እንኳን ደህና መጣ ምን ልርዳ ጫማ የተገንጥሎብኝ ነው ያሱን ነው ወደ አንተ ላከኝ ትተዋወቃላችሁ ከየት ነው መጣው ከኢየሩሳሌም አይሁዳዊ ነህ ከለዊ ነገድ ማርቆስ እባላለሁ ከያሱን ጋር ትተዋወቃላችሁ እርሱ አይሁዳዊ ነው ክርስቲያኖስ ጫማ የሰፋልኝ አሁን ጨርሼልሃለሁ ጥሩ እሺ ተመልከት ሙሉ አጋውን አልከፈለኝ ያሳዝናል አግባብ አይደለም ኤሊያኖስ ምን ነው ያዘንክ ተመስላለህ እነዚህ ሮማ ወታደሮች ያናደዱኝ ነው ምን እንደማደርግ አላውቅ አንድ ብር ተነጋግረው 50 ሳንቲም ይከፍላሉ 50 ተነጋግረው 25 ይወረውሩልኛል ግድ የለም ቻለው እስቲ ለመሆኑ ጂን ተሻለ ማጣበቂያውን እንኳን የሚችል አይደለም አምላኪ ቆይ ሐኪም ጠርቼ ልምጣ በጣም አደገኛ ነው እየደማ ነው ንጹሃ ባሪ በሆነ በጌታችን በኢየሱስ ክርስቶስ ስም እጁ እንደ ቀርሞ ፈጽሞ ይዳ ይገርማል እንዴት ልትፈወሰኝ ቻልክ በእግዚአብሔር ኃይል ነው ይሄ ሆነው አንተ ስትለምነው በነበረው አምላክ ኃይል ነው ይዳንከው አምላካችን ሴራቢስ በሰው ተመስሎ ማከላችን ወረደ አተሳተው ወንድሞቼ እኔም እንደናንተ ፍጡር የጌታዬ የኢየሱስ ክርስቶስ ባሪያ ነኝ እርሱ እኛን ሁላችንን ከኃጢአት ለማዳን በመስቀል ቤዛ ሆኖ በደሙ ከኃጢአታችን ሁሉ ያጠበን መድኃኒታችን ነው እኔም እንደናንተ በለተ አርብ የተፈጠርኩ ሰማይና ምድርን የፈጠረ አምላክ መልእክተኛ ነኝ ስለ እርሱ ሰምቻለሁ ማንነቱን ግን አላውቅም እንግዲያው የሚታየውና የማይታየው ነገር ሁሉ ስለፈጠረ ጌታ ከሰማችሁ ታዲያ ለምን የተለያየ አማልክት ይቀርጻችሁ ታመልኩታላችሁ እኔ እውነተኛውን አምላክ ማወቅ ፈልጋለሁ አዳኝ የሆነውን እግዚአብሔር ላውቀው ወዳለሁና እባክህ ስለ እርሱ አስረዳ የጅም ቁስል በርሱ ተፈውሷልና እርሱ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው እግዚአብሔር ህዝቡን ሁሉ ከራሱ ሊያስታርቅ ፈቃዱ ነበርና የበደለኞችን ሁሉ ኃጢአት አልቆጠረባቸው ስለዚህም መዳን በርሱ ሆነ ማንንም ቢሆን ያለ እርሱ ከዲያብሎስ ባርነት ሊላቀቅ አይችልም የሱ ተከታይ ኮንከ እናት የፈውስልኝ ባክ አሁን በተናገርኩት ቃል ካመንከና እምነተውን ስለርሱ ባወራሁት ቃል ማዳኑን ተስፋ ካደረክ ኢየሱስ ክርስቶስ እናትህን ሊያድናት የታመነ ነው አምናለሁ አምናለሁ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ አምላኬ ሽባውን ስትፈውስ ጻፎችና ፈሪሳውያን ሲያንጎራጉሩ አይን ያይታል
በልባችሁ ምን ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአት ሊያስተሰሪ ለሰው ልጅ ስልጣን እንዳለው እንድታውቁ አንተንም እልሃለሁ፣ ተነሳ አልጋህን ተሸክመ ወደ ቤትህ ሂድ፣ ኃጢአትህ ተሰረየችልህ። ኧረ ሊሆን አይችልም፣ ተንቀሳቀሰች እኮ። የተቀጠቀጠን ሸንበቆ አይሰብርም፣ የሚጤስንም ክራ አያጠፋም። አይሁዳዊ ነህ? ከአይሁድ ተወልጃለሁ። ከማን ነው ግን? ከሌዊ ነገድ። ከካህናቱ ነገዶች የጠራቢ ልጅ በነበረው መስቀሉ ላይ በተቸነከረው ታምናለህ? ነፍሱን ስለኛ ከሰጠው ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ምን እያልክ ነው አቢሻይ? እናቴን ያዳናት በመስቀል ላይ በሰቀለው በክርስቶስ ስም ነው። በክርስቶስ ስም እናቴን አድኗታል እኮ። ሁላችሁም የምኩራባችን አባላት ናችሁ። ስለዚህ ጉዳይ እዚያ ልንነጋገርበት ያስፈልጋል። አስቀድሞ ነብይ ኢሳያስ ትንቢት እንደተናገረ አማኑኤል እሱ ኢየሱስ ክርስቶስ እንደሆነ አምናለሁ። ኦ ኢየሱስ ክርስቶስ በክብርህ አምናለሁ፣ በአምላክነትህም አምናለሁ። እናንተ ሰዎች እንዴ ምን ሆናችኋል? ማርቆስ ጥቂት ረፍት ሊያደርግ ይገባዋል። ከእርሱ ጋር መሆን የሚፈልግ ወደ እኔ ቤት ሊመጣ ይችላል። መጣው። መጣው። አንድ ደቂቃ ብቻ። መጣው። ሰላም እግዚአብሔር ለዚህ ቤት ይሁን። ኤንያኖስ ችግር አለ እንዴ? ሱቁን ምን ነው በጊዜ ዘጋ? ይሄን ለማመን ትቸገሪያለሽ። እነሆ እጄን ተመልከቺ። ትንሽ እንኳን ለማንቀሳቀስ የመሞክረው በስቃይ ነበር። አምላካችን ሴራቢስ የተመሰገነ ይሁን። ሁለት ሙልሙል ዳቦ መስዋዕት አቅርቤለት ነበር። ሴራቢስ? አይ አንቺ፣ በአምላካችን ቃል ያዳነኝ ማርቆስ እኮ ነው። እሱ ደግሞ ማን ነው? አባዬ የሆነውን ሁሉ ቀስ ብለህ ንገረን እባክህ። እሺ፣ ጊዜ ባይኖረኝም ባጭሩ ነግራችኋለሁ። ይኸውን ደንበጀን አምጪ ዲያና። እሺ አባባ። እርሷ ባለቤቴ ናት። ይሄ ወንዱ ልጄ ሊሲዳስ ይባላል። ትምህርቱን በእስክንድሪያ እየተከታተለ ይገኛል። ሴቷ ልጄ ደግሞ ዲያና ትባላለች። ተማሪ ናት። ማርቆስ የኢየሱስ ክርስቶስ አገልጋይ። በገበያው ቦታ ስለሆነው ነገር ሁሉ አጫውቻቸዋለሁ። ስለ ኢየሱስ ክርስቶስ ሁላችንም ልናውቅ እንወዳለን። አምላካችን እግዚአብሔር የሁላችን አባት የሆነውን አዳምን ባህሪያው ፈጠረው። ፈጥሮም በኤደን ገነት አኖረው። አዳም ብቻውን ነበር፣ ለእግዚአብሔርም ይታዘዝ ነበር። በልቡ ምኞት የተነሳ ትእዛዙን ተላለፈ፣ ኃጢአትንም አደረገ። አብይ የሆነውን የመታዘዝ ሕግን አፈረሰ። በዚህ ምክንያት ሞት ተፈረደበት፣ ከኤደን ገነት ተባረረ። አዳምም ፈሪና ድንጉጥ ሆነ፣ ተራበ፣ ታመመ። ነገር ግን እግዚአብሔር አምላክ
ለአባታችን ለአዳም ቃል ኪዳን ገባለት። የዘመኑም ፍጻሜ በደረሰ ጊዜ ከዘላለማዊ ሞት ይድን ዘንድ የሴቲቱ ዘር የእባቡን ጭንቅላት እንደሚቀጠቅጥ ቃል ገባለት። እንግዲህ እግዚአብሔር አምላክ እንደ ቃል ኪዳኑ ተስፋ የአዳምን ዘሮች ሁሉ ከኃጢአት ባርነት ያላቅቅ ዘንድ አንድያ ልጅ የሆነውን ኢየሱስ ክርስቶስ ወደኛ ይልከው ዘንድ ፈቃዱ ሆነ። ልጁም ከቅድስት ድንግል ማርያም በመንፈስ ቅዱስ ኃይል ተጸንሶ ተወለደ። ከኃጢአት በቀር በሁሉ እኛን መሰለ። በእርሱ ስቃይ ሁላችን ከኃጢአት ተፈወስን። በሞቱ ከዘላለም የሞት ባርነት አዳነን። በትንሣኤው የቀናችሁን መንገድ ሰጠን። ኢየሱስ ክርስቶስ አምላካችን ነው። ሙታንን ከመቃብር መጥራት የሚችል ማን ነው? ንገረ አንድ አምላክ የሆነው ኢየሱስ ክርስቶስ አይደለምን? የምኩራብ አለቃው የኢያይሮስን ሴት ልጅ ከሙታን መካከል አስነስቷል። ከሞት በኋላ በመቃብር ውስጥ አራት ቀን የቆየውን አላዛርን ከሞት አስነስቷል። ከመምሽ ስላዳነሽ እንኳን ደስ ያለሽ። እናቴ በእግዚአብሔር ላይ ያለሽ እምነት ታላቅ ነው። የነፍሴን ትካዜና ስብራት ጠግኗል። ከመምን ፈውሶኛል። በተሰቀለው በናዝሬቱ ኢየሱስ ፈዋሽነት ላምን ግን አይቻለኝም። እናንተስ እንደምን ልትከተሉ ትችላላችሁ? እርሱ ክርስቶስ አምላክ እንደሆነ አታምንምን? አንተ ደግሞ በሴራቢስ የምታምን ሆነህ ሳለ በእርሱ ታመልካለህ። አቢሻይ ቅር እንዳይል፣ እኛ ንፋስን እንቀበል መውጣታችን ነው። አሃ ወጣልን እያላችሁኝ ነው? ግድ የለም ደህና፣ ይህን ጉዳይ በኋላ እንነጋገርበታለን። ደህናውን ነፍሴ ክንፍ አውጥታ የምትበር ያህል መስሎ ይሰማኛል። የክርስቶስ ሐዋርያ የሆነውን ሰው ለማየት እጅግ ናፍቄያለሁ። ብዙ ነገሮችን ከእርሱ ለመማርሻለሁና። አንድ አምላክ በሚሆን በአብ ስም አጠምቃለሁ፣ በወልድ ስም አጠምቃለሁ፣ በመንፈስ ቅዱስ ስም አጠምቃለሁ። ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅንላችን ከሞቱ ጋር አንድ እንሆን ዘንድ ከእርሱ ጋር ተቀብረናል። እርሱ በክብር ከሙታን መካከል እንደተነሳ እንዲሁ እኛም በአዲስ ሕይወት ተነስተናል። የጸጋውን ቅባት ተቀብተናልና መንፈስ ቅዱስን ተቀብለናል። የጸጋ ቅባት ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር በነበረ ጊዜ በሰውነቱ ላይ የተቀባው ቅባ ቅዱስ ነው። በመስቀሉ ላይ ከተፈሰሰው ደሙ መልካም ማዛን ካለው ሽቶ ከአንዳንድ ጽዋትና ከንጹህ የወይራ ዘይት ጋር የተደባለቀ ቅዱስ ቅባት ነው። ምን? የጌታ ደም በውስጡ አለው? ክርስቶስ ማን ነው? ያሱን በጣም አስፈላጊ የሆነ ጥያቄ አንስቷል። ክርስቶስ በደላችንን ሊሸከም በስጋ የተገለጠ አምላክ ነው። ስለኛ ፍቅረ ኃጢአታችን ሁሉ ተሸከመ። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር አለ? ዓለምን ለማዳን የእርሱ ደም ያስፈልግ ነበር? አሁን በብዙ ምክንያት ያስፈልግ ነበር። አብይ የሆኑት ግን ከወርስ ኃጢአት መላቀቅና ቤዛ ማግኘት ናቸው። አዳም ባለመታዘዙ ምክንያት ከኤደን ገነት ሲባረር ሞት ተፈረደበት። ሞትን ትሞታለህ ብሎ ከፈረደበት በኋላ ነበር የእግዚአብሔር ፍርድ ሰው ሁሉ ይሞት ዘንድ ግድ አለ። እንዲሁ የእግዚአብሔር ምሕረት ደግሞ ይቅርታን ወደደ። ምክንያቱም ሰው ስጋ ለባሽና ደካማ
ከምድርም አፈር የተፈጠረ ነውና ስለዚህ አካላዊ ቃል ስጋ ለብሶ በኃጢአት የወደቀነውን እኛ እንደካሞቹን ለማዳን ከሰማያት ወረደ። እሱም ፍጹም አምላክ ሆኖ ሳለ እንደ ሰው በመስቀል ላይ ሞተ። ነገር ግን እንደ አምላክነቱ ሞተና ሰይጣንን ኃጢአትንም አሸንፎ ከሙታን ተነሳ። የተወደዳችሁ እንግዲህ በአብ በወልድ በመንፈስ ቅዱስም በመጠመቅ በቅዱስ ጥምቀቱ በኩል የጌታን የሞቱ ጸጋ ተቀበሉ። ሁላችንም እንጠመቃለን። ወደዚህ በአብ በወልድ በመንፈስ ቅዱስም የተባረካችሁ ሁኑ። አሜን። ጌታችን ኢየሱስ ክርስቶስ በስጋ ከኛ ጋር በነበረበት ጊዜ እንዴት እንደምንጸልይ አስተምሮናል። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን። እኛም ደግሞ የበደሉን ይቅር እንደምንል በደላችንን ይቅር በለን ከክፉ አድነን እንጂ ወደ ፈተናም አታግባን። መንግሥት ያንተ ናትና ኃይልም ክብርም ምስጋና ለዘላለም አሜን። ጌታ ሆይ ይህ ማዕድ የአዲስ ኪዳን መሠዊያ እንደሆነ አስተምረናል። እንካችሁ ብሉ፣ ይህ ሥጋዬ ነው። ከዚህም ጽዋ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። ለተቸገሩት የምትሰጡትን ምጽዋት ሁሉ እግዚአብሔር ይቀበላል። ነገር ግን ከምጽዋት ሁሉ የሚበልጠው ምጽዋት ራሳችሁ ለእግዚአብሔር መስጠት ነው። ልጄ ሆይ ልብን ስጠኝ፣ አይኖቼ መንገደን ይመልከቱ፣ የጽድቅና የሕይወት መንገዶች ክርስቶስ ናቸው። ወይስ መጽሐፍ እንደሚል እንደ ግብዞች አይሁድ ልማድ እናደርጋለን? ይህ ሕዝብ በከንፈሩ ያከብረኛል ልቡ ግን ከኔ ራቀ ነው ሲል ኢሳይያስ በትንቢቱ ተናገረው እንዲላሉት ነው። አይሁድ በሰቀሉት ጊዜ ምድር ስትናወጥ የቤተ መቅደስ መጋረጃዎች ከላይ እስከ ታች ሲቀደዱ፣ በዚያ ቀትር ሰዓት ፀሐይ ብርሃኗ ጠፍቶ ምድር ጨለማ ስትለብስ እንኳን እርሱ ክርስቶስ እንደሆነ ሊያውቁ አልወደዱ። በመስቀሉ ላይ የተሰቀለው ሰው ራሱን የእግዚአብሔር ልጅ ነኝ ያለ አስመሳይ እንጂ ትንቢት የተነገረለት መሲህ አልነበረ። አቢሻይ፣ አንተ ከዚህ ጣፈንታ የለህም። ለሲደስ፣ ክርስቶስ እኛን እንዲህ አላስተማረ ነው። እርሱ ያስተማረን በጎነትን፣ የዋህነትን፣ ራስን መግዛትና ፍቅርን ነው። ጠላታችሁን ውደዱ፣ የሚረግማችሁን መርቁ፣ ለሚጠሏችሁ ደግሞ መልካምን አድርጉላችሁ ነው ያለው።
አበሻ አንተና ባረስጦቦሎስ ልጅ በማርቆስ መካከለ ስለተፈጠረው ነገር ልትነግረን ትችላለህ? ከኛ ሳትማከር ወደ ኒያኖስ በለህ ምን ሄድ? ከቤታቸው ሊያባርሩ እንደደፈ አቤት ወሬው እንዴት ይሮጣል? ለነገሩ ጉዳዩ ከዚህም ጠንከር ያለ ነው። መሲህ ወዳለ መንጣ እናንተም አላወቃችሁትም። ደግሞም ሰቅላችሁ ገደላችሁት እርሱ ግን ከሙታን ተለይቶ ተነሳ ይላል። ከዛሬ 28 ዓመት በፊት በኢየሩሳሌም እንደነበረው መናፍቅነት አይነት ምንም የተለየ ነገር የለውም። ማርቆስን እንድናገኘው ግድ ነው። መጥቶ ያነጋግረን ዘንድ በሚመጣበት ሰዓት ምን ልታረግ ነው ያሰብከው? ከለዊ ነገድ አይደል? በቃሉና ጠምዷለን እንደ ህጋችን እንፈትነዋለን። መጥቶ ያየን ዘንድ ንገረው። ደግሞ ሲያላግባም ነው የሰቀል ነው። ዳዊት በመዝሙሩ አምላኬ አምላኬ ለምን ተውከኝ? እጆቼና እግሮቼን ቸነከሩኝ። አጥንቶቼ ሁሉ ተቆጠሩ። በቀሚሴም ላይ እጣ ተጣጣሉ ይላል። ንጉስ ዳዊት ተሰቅሎ ነበርና ካልሆነ ታዲያ ምን ማለቱ ነው? እኔ በመገረዝ አይሁድ ነኝ። ደግሞም ኢሳይያስ እንዲህ ይላል፣ በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተሸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የድነታችንም ተግሳጽ በእርሱ ላይ ነበር። በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋ። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በጠላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። እነዚህን ሁሉ እንደምን አወቃቸው መምህር? አንድ ቃል እንኳን ሊናገሩ አይችሉም። ጌታችን ኢየሱስ ክርስቶስ ወደረኞቻችሁ ሊቋቋሙትና ሊከራከሯችሁ የማይቻላቸውን አፍና ጥበብ ሰጣችኋለሁ ብሏል። ስለዚህ ነገር ትርጉም ቃሉን ሳነብ ተረድቻለሁ መምህር። በክርስትና ሕይወት እንዴት መኖር እንዳለብኝ አስተምረኝ። በጾም በጸሎት ራስን በመግዛትና በቅን መንገድ በመሄድ ነው እንጂ ዓለምንና ገንዘብን በመመኘት አይደለም። ገንዘብን መውደድ የክፋት ሁሉ ስር ነውና። ይህንን ሁሉ እንዴት ላደርግ ይቻለኛል? በጣም ከባድ ነው። ጌታችን ኢየሱስ ክርስቶስ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያ አንኳኩ ይከፈትላችሁማል ብሏል። ሐዋርያው ማርቆስ ይህንን ጋብቻ አይቃወምም። የኔ ፍላጎት ያለምንም ጋብቻ መላ ህይወቴ ለክርስቶስ ሰጥቼ መኖር ነው። አግብተሽም ህይወትሽን በቅድስና ለክርስቶስ ልትሰጪ ትችያለሽ እኮ። ከመምህሩ ምክር እናገኝ ዘንድ እርሱን መጠበቅ የምንችል ይመስለኛል። ሰላም ለእናንተ ይሁን። መምህር፣ ለዲያናና ለማሱን ጋብቻ ሰርግ ልንሰርግላቸው ፈልገን ነበር። የጋብቻ ምስጢር የተቀደሰ ነው። ጋብቻ ክቡር ምስጢሩም ቅዱስ ነውና ጌታችን ራሱን በቃና ዘገሊላ ሰርግ ላይ ታድሞ ነበር። በዚያም የመጀመሪያ የሆነውን ታምር አደረገ፣ ክብሩንም ገለጠ። ጠጅ እኮ የላቸውም። አንቺ ሴት ያልሽኝን እንዳልፈጽም ከአንቺ ጋር ምን ጠብ ክርክር አለኝ? እርሱ የሚላችሁን ሁሉ አድርጉ።
ጋኖቹን ውሃ ሙሏቸው። አሁን ቀርታችሁ ላሳዳሪው ስጡት። ጌታ ሆይ ስለ ክብር መገለጥ አምናለሁ። እንደ ጌታ ፈቃድ ሰርጉ በሚቀጥለው ወር ይሰረጋል። ነገር ግን የሰርጉ ባለሟል በመልካሙና በመናኛው የነጥ እጅ መካከል የነበረው ልዩነት ማጣጣም ችሎ ነበር። ለዚህ ነው ባለሟሉ ወይኑን በቀመሰ ጊዜ እንደሌሎች ወይን ጠጆች የማያሰክር አለመሆኑን ስለመልካምነቱ የተናገረው። ማዬ ስራዬ መቀየር አለብኝ። ቀይራው የለም እንዴ ልጄ? እና አውልቶች መሸጥ እንደሆነ አቁማሃል? የወንጀል መሸጥ ማቆም ፈልጋለሁ። ለምን ልጄ? እኔ የምሸጥ የወንጀል ጌታ በቃና ዘገሊላ እንደ ለቦጣ አይነት የወንጀል ስላልሆነ። ልጄ አንተ እንደፈቀድክ አድርግ፣ እኔ ምሳል አዘጋጅ። ዛሬ ቀን ሙሉ ጾማለሁ። ነፍሴ ከጌታዬ ከኢየሱስ ክርስቶስ በረከት ታገኝ ይገባል። እግዚአብሔር ይጠብቅ። እርሱ ይርዳህ ልጄ። ጥያቄ ሰው ምንድነው? ነው ሟቲ ስጋ ወይስ ዘላለማዊት ነፍስ? እኔ በበኩሌ ሰው ሟቲ ስጋ ነው የሚለውን የፈላስፋውን የፊቆሮስ ትምህርት ደግፋለሁ። የፊቆሮስ ፍልስፍና ትኩረት የሚያደርገው በአካል ወይም በስጋ ላይ ብቻ ነው። ይህ ደግሞ በዚህ የስሜት ግንዛቤ ውስጥ ላለፈ ሰው ዕውቀቱ ግልጽ ነው፣ ጋሃድና እውነት ይሆናል። ነገር ግን ይህ ከስጋ የሆነ ዕውቀት ነው፣ ከመንፈስ ወይም ከነፍስ ያልሆነ ዕውቀት። ነፍስ ስትል ምን ማለት ነው? ነፍስ የስጋ ወይም የአካል ህልውና መገለጫ ናት። አካል ያ ሆኖ መንቀሳቀስ የሚያስችለውን ኃይል የምትሰጠው ነፍስ ናት። ነፍስ መልካምን ስትሻ ሰውም መልካም ይሆናል። ክፉ የስጋ ምኞት የአይን መጎምጀትን ይናፍቃል። ነፍስ ግን ከስጋ ወይም ከአጋል ጋር አትሞትም። እንግዲያው ታዲያ ወዴት ትሄዳለች? የህይወትን እስትንፋስ እፍ ወዳለበት ወደ እግዚአብሔር ዘንድ ትሄዳለች። ይህማ የፈርዖን ካህናት እምነት ነው። አይደለም፣ የአንድ አምላካችን እግዚአብሔር ቃል ነው። ወደ ቤታችሁ ሂዱ። ሊሲዳስ አንተ ግን ቆየኝ። መምህር ዛሬ በመንፈስ ቅዱስ ተመልቼል ነበር። ቃላት አንዳች ነገር ሳያግዳቸው ከአንደበቴ ኮለል ብለው ሲፈሱ ነበር። ስለሆነው ነገር ሁሉ ንገረኝ። ትምህርት ቤት ነበር ያልኩ መናፍቁ ዮስቶስ ስለ ነፍስና ስጋ ምንነት የተሳሳተ ማብራሪያ ይሰጥ ነበር። ለመናገር እንዲፈቀድልኝ ጥያቄ አቀረብኩና ተፈቀደልኝ። መንፈስ ቅዱስ የተሰወረውን ገለጸልኝና ረዳኝ። በደንብ አብራርቼ ተናገርኩ። መልካም ነው። እግዚአብሔር አምላክ እርሱንም ወደ ብርሃን ጎዳና ይመራው ዘንድ ሁላችንም እንጸልይ። ጌታ ሆይ እርሱ ያዕቆብ አምላክ ረዳት የሆነ ተስፋውም በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እርሱም ሰማይና ምድርን ባህረንም በእነርሱ ያለውን ሁሉ የፈጠረ እውነትን ለዘላለም የሚጠብቅ ለተበደሉትም የሚፈርድ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር ልባችንን ፍርሃት ያስወግዳል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በርሱ ሆነ፣ ከሆነውም አንዳች ስንኳ ለርሱ አልሆነም። ጥልቅ ምስጢር የያዙ ጥልቅና ረቂቅ ቃላት
ለመሆኑ ሊሲዳስ እነዚህን በጥልቅ ምስጢር የተሞሉ ቃላት ከወዴት አገኛቸው? አገኘሁት! ጥልቅ ሐሳብ፣ ጠንካራ እምነት፣ ታላቅ ንጉስም ይነሳል። ለሰው ልጆች ሁሉ የሚሆን መዳን በእጁ ሆናል። በፈላስፋው በዩሲፊስ እጅ ተከትቦ የቆየ የትንቢት ቃል ይህ ማለት የፈላስፋው ዩሲፊስ ቃል ተፈጽሟል። መሲሁም መጥቷል ማለት ነው። የነብዩ ዳዊትን የምስጋና መዝሙር እናድርስ። ሃሌሉያ! እግዚአብሔርን በመቅደሱ አመስግኑት፣ በታላቅነቱ አመስግኑት፣ በመለከት ድምጽ አመስግኑት፣ በበገናና በመሰንቆ አመስግኑት፣ በከበሮና ድምጹ መልካም በሆነ ጸናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ! ፍጠኑ፣ ቶሎ በሉ። ትንሽ እህል ውሃ ፍላት አድርግም። ከጉባኤ በኋላ መሽቷል እኮ እስካሁን አንዳችም አልቀመስክም። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ለጸሎት በቆማችሁ ጊዜ በሰማይ ያለው አባታችሁ ደግሞ ኃጢያታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉ በሰማይ ያለው አባታችሁ ኃጢያታችሁን ይቅር አይላችሁ። ከሁሉ ታላቂቱ ትእዛዝ የትኛይቱ ናት? ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ። ታላቂቱና ፊተኛይቱ ትእዛዝ እቺ ነች። ሁለተኛይቱም ይችን ትመስላለች። ባልንጀራህን እንደ ነፍስ ውደድ ትላለች። ከነዚህ ከሁለቱ የሚበልጥ የለም ብሏል። ለሚያምን ሁሉ ይቻላልና። ጌታ ሆይ፣ ካለማመን አንተ ጠብቀኝ። ካለማመን አንተ ጠብቀኝ። የአምላክነቱ ኃይል እርኩሳን መናፍስትንና አጋንንትን ሁሉ በስልጣን ያዛል። እነርሱም ይንቀጠቀጣሉ፣ እየጮሁም ይወጣሉ። ከዕለታት በአንዲት ቀን ኢየሱስ ከጌርጌሴኖን ተሻግሮ ይጓዝ ነበር። በመንገድም አጋንንት ያደሩበት ሰው ወጥቶ ተገናኘው። ኢየሱስንም ባየ ጊዜ ጮኸ፣ በግንባሩም ተደፋ። የልዑል እግዚአብሔር ልጅ ኢየሱስ ሆይ፣ ከአንተ ጋር ምን አለኝ? እንዳታሰቃየኝ እለምንሃለሁ። ኢየሱስም አጋንንቱን ገሰጻቸው፣ እንዲወጡም አዘዛቸው። እርኩሳን መናፍስቱም በስቃይ እየጮሁ ከሰውየው ወጡ። አጋንንትም የወጡለት ሰው
ልቡ ተመልሶ ልብሱን ለበሰ። በአካባቢው የነበሩት ህዝብ ታላቅ ፍርሃት አደረባቸው። አላቁ አማልክታችን ፈራዊት ሆይ በፊት ያቀረብነውን የነመሰዋት ተቀበል። የተዘራውንም ባርክልን፣ በረከታችንን አብዛልን። ኢየሱስ እውነተኛ አምላክ ከሆንክ ለኔ ተገለጥልኝ፣ ለመንገዴም ብርሃን ሁነኝ። መጻሕፍትን ብዙ ስመረምር ደክሜያለሁና አቤቱ ማረኝ። በቅዱሳን እርዳኝ፣ ዓለማመኔን እርዳው፣ ዓለማመኔን እርዳው። እሺ ሴራቢስ፣ ጨለማ እንዴ? ብርሃን ፈልገህ ነው አይደል? መብራቱን ለኩሳል፣ ብርሃንም ይሆናል፣ ብርሃን ይሆናል፣ ብርሃንም ይሆናል። ሂራ ሴራቢስ አሳብደሽ፣ ጨለማ ስለሆነ ነው። ሴራቢስ እኮ ብርሃን ይወዳል፣ ብርሃንም ይሆናል። ሂራ አብዳለች። ጎዳናውን ሁሉ ብርሃን ላደርግለት ፈልጋል። ሂራ አብዳለች። መብራቱን መለኮስ ይኖርብኛል። እየመጣው ነው ሴራቢስ፣ እየመጣው ነው፣ እየመጣው ነው ሴራቢስ። ማን ነው? በርሱ በመሐሪው አምላክ ታመን። አማትብና ክፈት። አስተማሪም መምህሬም ነው። ይቅርታ አድርጉልኝ ስላቋረጥኳችሁ። ምን ሆነሃል? እባክህ የሚቻል ከሆነና በመንገዳችን ላይ የሆነውን እነግርሃለሁ። እንሂድ። ሴራቢስ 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 ሆይ፣ ታላቁ አምላካችን የሴራቢስ አባት፣ ለኛ ለግብጻውያንና ለግሪክ ክብር ይሆን አምላካችን ሆይ፣ ለባሪያ ለሂራ ዘንላት ራራላት። ታላቁ አምላካችን ሆይ፣ እባክህን ፈውሳት። ሴራቢስ
ባለቤቴ ሂራ ይህችውና ተዋል ብቻውን ተዋል አንተን የዚህ ሁሉ ምክንያት ሴራቢ ታላቁ አምላካችን በአንተ ላይ ቁጣውን አዳለች በያው አምላክ በጌታ በኢየሱስ ክርስቶስ ስም ከርሷ እንድትወጣ አዛሃለሁ ከርሷ እንድትወጣ አዛሃለሁ ሞተች አበቃላት ሂራ አናግሪኝ ሂራ ሂራ አሰሚም ሂራ አናግሪኝ ያስማታኛ ነው እኮ የገደላት ሂራ ተነሽ ተነሽ የክብር አምላክ ኢየሱስ ክርስቶስ ዛሬ ነጻውቶሽ ሂራ ተነሽ ሴራቢስ በታላቅ ታምራቱ አዳናት ሴራቢስ ተራ ድንጋይ ነው የተሰራውን በሰይጣን ውጣ አማልክታችን ተቆጥተው ማቱን ሳይወርድብ ከዚህ ውጣ አንተ እውነተኛ አምላክ ከሆን ባለህበት ቆይ ኢየሱስ ክርስቶስ እውነተኛ አምላክ እንደሆነ አምናለሁ ሰይጣንና ክፉ ስራዎቹን ግጃለሁ ክርስቲያን ልሆን እባክህ አጥምቀኝ ከዛሬ ጀምሮ ክርስቲያን መሆን እፈልጋለሁ መጀመሪያ ከመጠመቃችሁ በፊት ልትማሩና ልትጾሙ ይገባችኋል ቀኑን ሙሉ አንዳችም ምግብ አልቀመስንም ምን ባደርግ ይሻለኛል? ለሊቀ ካህኑ ምን ብዬ ነው ማውራው? በክብረ በዓሉ ቀን የአማልክቶቻችን ሐውልት እንደ ተሰባበረ ሁሉ አጥንቶች ተሰባብረው ትሞታል። ይቅርታ አድርግልኝ ታላቁ ሊቀ ካህን። እንዴት ሊሆን ቻለ? የመሬት ረድፍ ሆኖ ነበር። ምግራቧ ተናወጠች። የመሬት መንቀጥቀጥ ታዲያ እንዴት ማርቆስ ሐውልቱን ሳይነካው ሊጥለው ቻለ? ማርቆስ መጣና ወደ ሴትዮዋ ተጠግቶ በእጆቹ ያልተለመደ እንቅስቃሴ ምልክትን ሲያሳይ ሐውልቶቹ መናወጥ ጀመሩ። ወዲያው እየተሰባበሩ ወደቁ። ማርቆስ በጣም ኃይለኛ ነው። እንዴት ሊሆን ቻለ? ማርቆስ አይሁዳዊ መሆኑን አትዘንጋ። በእስክንድሪያ ከሚገኙት አብዛኞቹ አይሁዳውያን የሚኖርበት ለመንደሮች አሉ። ባርጥፋት ወደሚያስከትል የርስበር ስርቂ ሊያመራ እንደሚችል ማሰብ ያስፈልጋል።
ስለ ጉዳዩ ምንም የምታውቅ አይመስለኝ ማርቆስ እንደሆነ የቀበሮ ባህታዊ እንጂ እውነተኛ አይሁድ አይደል አይሁድ ራሳቸውም ቢሆኑ መወገዱን አይጠሉ እንደውም ህብረት መፍጠሩ ሳይሻል አይቀር የጠላቴ ጠላት ወደ ሀጄ ነው ስለዚህ ደም የተቃቡም እንኳን አንድ ይሆናል ህብረት መፍጠር እንደምንችል ማሳመን አንተ ዘንበል ታው ማርቆስ መሞት አለበት ማርቆስ መሞት አለበት ይቻላል የመናፍቃኑን ካህናት አስተባብረን በርሱ ላይ ማሳመጽ ይቻላል ግን እንዴት ማድረግ ይቻላል እሱ የኔ ችግር ነው እስክንድሪዮስ በሸንጎስ ከመቀመጥ ልጠብቅ ማርቆስ አሁን ከሱ ጋራ ነው አሁን በኋላ ምን እንደሚፈርድብን እናውቃለን የባህታውያኑን ክርክር እስክንድሮስ በጭራሽ ሊፈታው አልቻለም በፍጥነት አንድ ነገር ማድረግ አለብን ከይሁዳ ወገን መንግስት አይጠፋም የግዛቱን በትር በእግሩ መካከለ ሁነተኛው ገዥ እስኪመጣ የርዛን ግዜ ያዛ መተዝለርሱ ይሆናል መልካም ህጉ እንደዚህ ነው ይሁንና መሲ በመጣ ጊዜ የመቅደሱና ያገልጋዮቹን ስርዓት ይሽራል ኢየሱስ መሲ ነው ታዲያ ስርዓቱ እንዴት እስካሁን ኖረ ከፔምዴንስ ሊቀ ካህን ጀምሮ ሹመት በገዥው ፈቃድ ነበር የሊቀ ካህናት ስርዓት ሲያበቃ አርስጦፕሎስ ነበር የመጨረሻው ሊቀ ካህን ክርስቶስ ዓለምን በመስቀሉ ካዳነ በኋላ መስዋዕት ማቅረብ በዛው አበቃ እግዚአብሔር የሳውልን መስዋዕት አልተቀበለም ነበር ምክንያቱም እሱ ንጉስ እንጂ ካህን አልነበረምና በትረ ስልጣንም ከይሁዳ አብቅቷል ከሄሮድስ ጀምሮ የእስራኤል መንግስት የለም ምክንያቱም ሄሮድስ ከይሁድ ወገን አይደለምና የጠፍተ ነው ያሶ የሚቀረጽ ሐውልት አለ ትቶታል እኮ ሐውልት መስራት አሁን የአዲሱ መስቀል ተከታይ ሆኗል እንኳን ደህና መጣህ ምን ብናደርግ ይሻላል ከፊሉ የእስክንድርያ ህዝብ እንዳየ ነው በመስቀል የሞተውን ኢየሱስን ማምለክ ጀመረ መፍትሄ ይኖረዋል ትላለ ማርቆስ መሞት ይኖርበታል አብሮት ያለው ምታታዊ ኃይልም ጠንቃቂ ያሻዋል ሴራቢስ በቀል በእጁ እንደሞላ ነው ያሱን ያሱን ማን ነው ካኑርነ ሽ ድምጽን ቀንስ ችግር አለ ብቻ አንተ ቃምት ሸጥልኝ መሰል ያሳዝናል ሊቀ ካህኑ ማርቆስ እንዲገደል ወሰነ ሊሆን አይችልም ለምን በሱ ላይ ህዝቡ ሊያነሳሳበት ነው ሀገም ከርሱ ጋር ነው ቀድመ በቶሎ አስጠንቀቀው ምንድነው ካህኑር ነው የጧት ካህናት መምህራችን መግደል ይፈልጋሉ መፍትሄ መፈለግ አለብን ከየት ሰማ? ከካኑር ነው። እኔ ስለ እርሱ ራሴን እሰጣለሁ። እሱን መታደግ አሁን የኛ ተራ ነው። ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ እንጂ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ሰዎቹ ክፎች አረመኔዎች ናቸው መምህር በሌሎች ከተሞች የሚገኙትን ለማየት ናፍቄያለሁ እነርሱን የምጎበኝበት ጊዜ የመጣ ይመስለኛል አቤቱ ጸሎቴን ስማ ጩኸቴም ወደ አንተ ትድረስ ወደ አንተ ስጠራ ፈጥነ ድረስልኝ ወደ አንተ ጮኩ ህግህን አስተምረኛል በእግዚአብሔር የሚመካ ያዕቆብ አምላክ ምስጉን ነው ጌታ ሆይ አገልጋዮችን በፍቅር ማርካቸው አጽናቸው ማህበራችንን አስብ ቅዱስ አባት ሆይ ህዝቦችህን ባርክ
ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። አሁን የሆነውን ሁሉ ሰምታችኋል። ወንድማችን ኤኒያኖስን ጳጳስ አድርገሽ ሾመዋል። በክህነት አገልግሎት የተመረጡትንም ሚሊዮስን ሳቢኖስና ሳንደርስ ናቸው። ሌሎች 7 አቃቢያንን እንዲሾማለሁ። የማዛቹ ስለ ክፉ ፈንታ ክፉ እንዳትመልሱ ነው። ከእስክንድርያ ወጭ ያሉትንም ከተሞች ከሰበኩላቸው በኋላ ወደዚህ መለሳለሁ። በእነርሱ ዘንድ ብዙ ክርስቲያኖች አሉባትንም የምራብ ከተሞችን ጎብኝቼ ቤተክርስቲያንን ለማነጽ በረከት እቀበላለሁ። የምፈልገው ለእነርሱ የታመንኩ መሆኔን እንዲያውቁ ነው። ቅዳሴን፣ ቅዱስ ቁርባንን፣ ስርዓቱን ሁሉ ፈጽሙ። በዚያ ብዙ ነፍሳትን ታድናላችሁ። በልባችሁ ጽላት ታኖሩ ዘንድ ቅዳሴውን ጻፍኩላችሁ። ይህ የመንፈስ ቅዱስ ጸጋ ነው። ክብር የሚሆን የጌታችን የኢየሱስ ክርስቶስ ጸጋና በረከት ከዘላለም ከእናንተ ጋር ይሁን። አሜን። ሰላም ላንተ። ሰላም ላንተ ይሁን። ለቤተ እግዚአብሔር ቦታ ተገኘ። አንድ ስፍራ በቡካሊ አግኝተናል። ቦታው እንኳን የከብቶች ማሰማሪያ ነው፣ ግን ባለቤቱ ብዙ ዋጋ ጠይቋል። የሚያስፈልገን ደግሞ ትልቅ ቤተ ክርስቲያን። በርትተን እንጸልይ። በቅዱስ ማርቆስ ልመና እግዚአብሔር ይረዳናል። በክርስቶስ ወንድሞቼ ይሁናችሁ። ሰላም ለእናንተ ይሁን። ኢየሱስን ካመንክበት ለምን ታመነታለህ? ህብረት የለንም፣ ደግሞ ያስቸግረኛል። ለምን እኔ ልጅ? ለቤቱ መቅደሱ ካህንነት ሴራቢስ አጨኝ። ይህ ማለት ከፍተኛ ስልጣንና ብዙ ገንዘብ አገኛለሁ። ለማይናገር በድንጣዎች የነፍስህን አዳኝነት ተው። ከእናንተ ጋርም አኳብሬ ነኝ። አንድ ሎሌ ለሁለት ጌቶች አይገዛም። ለእግዚአብሔርና ለገንዘብ ልትገዙ አትችሉም ብሏል ጌታ።
ያዘንክ ትመስላለህ። ከቅዱስ ጳውሎስ የሚያሳዝን መልእክት ደረሰ። ታላቂቷ ሮም ተቃጠለች። ኔሮን ቄሳር አወደማት። ለከተማዋ መቃጠል ጣቱን በክርስቲያኖች ላይ ቀስሮ ያሰቃያቸው ነው። እግዚአብሔር ካልተለየን ማን ይቃወመናል? ጌታ በእምነት ያጽናቸው። ነገ ትሄዳለህ? ፈጥኜ ወደ ሮም ሄዳለሁ። ሐዋርያው ጳውሎስ ጠርቶኛል። በቂ ረፍት እንኳን አላገኘህም? የለም። ነገ ወደ ሮም ሄዳለሁ። እዚህ ያለችው ቤተ ክርስቲያን እየሰፋች ነው፣ ምዕመናንም እየጸኑ ነው። ስለዚህ ጌታዬን አመሰግነዋለሁ። አንተንም ለበረከት አምላክ በሰላም ያድርስህ። በጸሎት አስበን። እንግዲህ እስክንድሪያ ላለው ለአባ ኤንያኖስ የፍቅር ሰላምታዬን አድርስልኝ። ማርቆስ ማርቆስ ታላቅ ወንጌላዊ ተገደ የሆነ ከነገደገሌ ሁሉ ተፈቅዶልኛል። ሁሉ ግን ለኔ አይጠቅመኝም። ሁሉ ተፈቅዶልኛል። በኔ ላይ አንድስ ነገር እንኳን አይሰለጥንብኝ። በክርስቶስ ጽና፣ እርሱም ባንተ ውስጥ ጸንቶ ይኖራል። በቅድስና ጽና። ማርቆስ እንኳን ደህና መጣህ። ጳውሎስ፣ ሉቃስ፣ መልሶ ያገናኘን እግዚአብሔር ስሙ ይመስገን። ቴዎፍሎስ፣ ምን ችግር ተፈጠረ? የሮም ወታደሮች ሲመጡ አይቼ ነበር። ያለንበትን ቦታ የነገራቸው ሰው ሳይኖር አይቀርም። ሉቃስ፣ ማርቆስን ወደሚያርፍበት ውሰደው። አንተ ሰዓት በጣም እንዴ? እዚህ ብቆይ ይሻለኛል። የወንድሞቼን ደህንነት እስካረጋግጥ ልቆይ። ጸሎትህና በረከት አይለይ። ሂዱ፣ ደህና ግቡ። እግዚአብሔር ከእናንተ ጋር ይሁን። የጌታችን የአምላካችንና የመድኃኒታችን ጸጋና በረከት ከእናንተ ጋር ይሁን። አጽናኝ መንፈስ ቅዱስም ከእናንተ ጋር ይሁን ለዘላለም አሜን። ሉቃስ፣ ለማርቆስ ቦታ እንድታዘጋጅ ለእህታችን ማርያም ንገራት። መልእክትህን ሰምቼ ሳሉን ሳያደር መጣው። ጳውሎስ፣ የተፈጠረውን እባክህ ንገረኝ። ጌታ ወደ እርሱ እንዲሄድ ነገረኝ። እንደ እኔ ሆነ ምዕመናንን እንድታበረታ ነው የላኩብህ። አሁን ታጠብና ና፣ በኋላ እንጫወታለን። ሮማውያን ምዕመናንን ያዟቸው። ለምን? አላወቅኩም። ናሂድ፣ ሁሉንም እዛ ትረዳዋለህ። እኔ እኮ ሮማዊ ነኝ፣ ነጻ ሰውም ነኝ። በምንድን ነው የምከሰሰው? የባለስልጣኑ ስም በማጥፋት ወንጀል ለተጨማሪ ቅጣት አቀርብሃለሁ። ና ቀጥል። ወደፊት ቶሎ ቀጥል።
ይህ ማለት ክሱ ለሰማዕትነት ያበቃል ማለት ነው? የምን ክስ ነው? ለሮም መቃጠል ህዝቡን ስላነሳሳችሁ ተከሳችኋል ነው የሚለው። ቅጣቱስ? ስቅላት ወይም በሳት መቃጠል። እና የነ ጳውሎስስ ጉዳይ? የእርሱስ ጉዳይ ፍርዱ ገና አላበቃ። አምላካችን በዓለም ሳላችሁ መከራ አለባችሁ እኔ ዓለምን አሸንፈዋለሁና ከቶ አትጨነቁ ብሎናል ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ሆይ ምሕረትህና ረራዬ በእኛ ላይ ይሁን በፍቅርህም አጽናን። ሰላም ላንተ። ሰላም ላንተ ይሁን። ሰላም ላንተ ይሁን። መልካም ነው። ከዚህ በፊት ስለ ስሙ ብዙዎች የሰማዕትነትን አክሊል ተቀብለዋል። በእውነት የሮም ሰዎች ሞኞች ናቸው። ስላሰቃዩን ክርስቶስን የምንክድ ይመስላቸዋል። የክርስቶስ ኃይል ከኃያላን የሚበልጥ ኃያል ደካሞችን የሚያበረታ እንደሚያበረታ አያውቁም። ልጆችህ በእምነት የጸኑ ይሁኑ። በቅርቡ ስለ ቅዱስ ጴጥሮስ የተሰማ ነገር አለ? ወንድሞች ሮምን ለቀው እንዲወጣ ግድ ብለዋቸዋል። በመንገድ እየሄደ ሳለ ክርስቶስ መስቀሉን ተሸክሞ ወደ ሮም ሲሄድ ታየው። ወዴት እንደሚሄድ ሲጠይቀው ባንተ ቦታ ልሰቀል ወደ ሮም እየሄድኩኝ ነው ሲል መለሰለት። ከዚያስ ቅዱሱ ነው ከመንገዱ ተመልሶ በጌታ ስም ራሱን ሰጠ። ከጌታው ዝቅ ያለ መሆኑን ለመግለጽ ራሱን ዘቅዝቀው እንዲሰቅሉት ጠይቋል። ጠባቂው እንደወጣ ያቻኮለኝ ነው። ለወንድሞች ሁሉ ሰላምታ አቅርቡልኝ። ማርቆስ፣ ሉቃስ ወንድሞችን ተንከባከቡ። ጸልይልን። ጌታዬና አምላኬ ኢየሱስ ክርስቶስ ይርዳ። ጳውሎስን አገኛችሁት? አሁን በእሳት ተቃጥሎ ቢሞት ወድ ነበር። ነገር ግን ራሱን በሰይፍ ቀልተው ገደሉት። አንገቱን ቀሉት። ጳውሎስ በዜግነቱ ሮማዊ ነውና አንገቱን ሊቀላ ግድ ነው። ለእናንተም ኢየሱስን ለምትከተሉ ሁሉ እጣችሁ አንድ ነው። ለኔ በክርስቶስ መኖርም ሆነ መሞት ለጥቅም ነው። ሰላም ላንተ ይሁን አባታችን። ሰላምና በረከትም ላንተ ይሁን አባታችን። 5 አመት በጣም ረጅም ነው። እንፈልጋለ። ስለ ክርስቲያኖች የሚሰማ ምን ዜና አለ? ለእግዚአብሔር ምስጋና ይሁንና በቁጥር እየጨመረን ነው። የግጦሽ ስፍራ ነበር ስለተባለ ቦታስ? በዚያ ቤተክርስቲያን
እና እንጻለን ብላችሁ ነበር ቤተ ክርስቲያኑ ተሰርቷል ክብር ምስጋና ለአምላካችን ይሁን እና እንጻለን እንሂድ አባይኒያኖስ አንድ ነገር ልጠይቅ በረፍቴ ቀን አጥሜ በቡካሊያ ቤተክርስቲያን መሰዋያ ስር እንዲያርፍ ፈልጋለሁ በመላው አስክንድሪያ ብዙ አብያተ ክርስቲያናትን ታንጽ ዘንድ እግዚአብሔር ረጅም እድሜ ሰጣሃል መምህር ኡር በክርስቶስ አምነሃል ተጠምቀ ኖሯል በዚህ ስፍራ ስርዓተ ጥምቀቱ ይከናወናል ስርዓተ ጥምቀቱም በቅዱስ ማርቆስ ይፈጸማል ለሁሉም ነገር እግዚአብሔር ይርዳል ስለዚህ ወደ እርሱ እንጸልይ ማርቆስ ወደ እስክንድሪያ ተመልሷል ካህኑ ወሬታል ስለምን አልነገረኝ እዚህ ምን አለ ተናገር ኡር ከማርቆስ ጋራ ከቤተ ክርስቲያን ውስጥ ነበር ይላሉ ከነሱ ጋር ለመጨረሻ ጊዜ ኡርን ፈልገዋል እርግጠኛ ነኝ መቼም ኡር አልነበረ እርሱን የሚመስል ሌላ ሰው እንጂ እርግጠኛ ነኝ እሱ አይሆንም እንጂ ኦረን መጠበቅ የለብንም እንዴ? አለብን እንጂ እኮስ የሚጠመቅበት ቀን ነው። ግን እኮ ቆየ። ጌታ ይከተለው። እክል አጋጥሞት መሆን አለበት። ጌታ ሆይ ጌታ ሆይ በመከራ ሁሉ ታጸናው ዘንድ ቅዱስ መንፈስን ወደሱ ላክ እርኩሳ መናፍስትን ያሸንፍ ዘንድ በእምነቱ እንዲጸና አርዳው አባት ሆይ ስምህ ከፍ ከፍ ይላልና ይከብር ዘንድ እርዳው ምን አደረጋችሁ? አስረነዋል። እሱማ ወደ ማርቆስ አምላክ ዘንድ ለመሄድ ራሱን ለማስፋም ወክሮ ነበር። ያስጨንቀኝ ነበረው ይሄ ነው። ፍቱት ስለተሰቀለ ወለኛን ልትከዳን ከጌታ ጋር መሆን ከሁሉ ይበልጣል ኡር
በሴራቢስ መቅደስ ሊቀ ካህን አድርጌ ልሾም ነበር። ሴራቢስ አምላክ አይደለም፣ ሰይጣን ነው። በእኛው በራሳችን እጅ የተቀረጸ ድንጋይ ነው። ማርቆስ የሚሉት ሰው ባንዲት ቃል ሰባብሮታል። እሱ የማርቆስ መተትና አስማት ነው። ከኢራ የወጣው እርኩስ መንፈስ እሱም አስማት ነው። ከኤልሻዳ አምላካችን ከእግዚአብሔር የተቀበልነው ታላቅ ኃይል ነው። የማርቆስን መተትና አስማት ከውስጥ ማስወገድ ይኖርብሃል። ለእኔስ በክርስቶስ መኖርም ሆነ መሞት ታላቅ ነው። ፊቱ ማየት ድምፁ መስማት አለሽ። እንግዲያው ስነ አመክንዮ፣ ስነ ፈለግ፣ ሕክምና፣ ጂኦሜትሪ እና ሙዚቃ ማስተማር እንችላለና። ትችላላችሁ። ትምህርት ቤቱ ግን መንፈሳዊ ትምህርት ቤት ሊሆን ይገባዋል። ትውልዱን በክርስቶስ እምነት የሚጠብቅና ከምንፍቅና ትምህርት የሚያርቅ መሆን አለበት። ፍልስፍና ሁሉ የራሱ መጽሐፍ አለው። እኛ ግን እስካሁን ምንም የማስተማሪያ መጽሐፍ የለንም። ለሚያምኑ ሁሉ መልካም ይሆን ዘንድ የጌታም ስም ይባረክ ዘንድ መንፈስ ቅዱስ ይመራኛል። የጌታችን የኢየሱስ ክርስቶስ ወንጌል ጽፈላችኋለሁ። አብይ የሆነው ነገር ደግሞ መምራኑ በእግዚአብሔር የሚያምኑ ሊሆኑ ይገባቸዋል። እነዚህን የሚመርጠው አዋቂና አማኝ መሆን አለበት። ዮስቱስ አንተ ተመርጣሃል። እኔ ለዚህ ደረጃ የምበቃ አይደለሁም። እንዴት? አንተ ለዚህ የሥነ መለኮት ትምህርት ቤት የሚያስፈልጉትን መምራን የምትመርጥና የትምህርት ቤቱ ርዕሰ መምህር ትሆናለህ። እንግዲያው ጸልይልኝ። እግዚአብሔር የጽርቅን ጥላት ካንተ ያርቅልህ። እግዚአብሔር አምላክ ይባርክ። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ንሆ መንገድን የሚጠርግ መልእክተኛዬን በፊት እልካለሁ። የጌታን መንገድ አዘጋጅ፣ ጥርጊያውንም አቅና እያለ በምድረ በዳ የሚጮህ ሰው ድምፅ። መከራው ጸናብህ፣ እንግዲህ አምላክህ ከእኛ እጅ ያስጥልህ እንደሆነ ለምነው። መስቀል ታላቁን መምህር እንድታስታውስ ያደርጋል። የማትረባ ኢየሱስ መቀጠል ሊቀካ ይቅርታ አድርግልኝ። ኢየሱስ ምን እንደፈራችሁ ሊገባኝ አልቻለም። መከራ ጸንቶበት መሞቱን ገዢው ካወቀ ምሕረት አያደርግልንም። ይህን ያለው ማን ነው? የሮማ ሕግ። ንጉሥ ኔሮን ራሱ ክርስቲያኖችን ይገል የለም እንዴ? እርሱ ንጉሥ ነዋ፣ ማንም ሊናገረው አይችልም። አንተም ሊቀ ካህን፣ ማንም ሊከስ አይችልም። ኦር ምክትል ሊቀ ካህን ሆኖ ተሹሞ ነበር። ነገር ግን ከሃዲ መሆኑን ሲረጋገጥ ሴራቢስ እንዲሞት ፈረደበት።
ህዝቡም ገደለው ደሙም የሴራቢስን መሰዊያ ያነጻል እንደዚህ ታስባለ ውሳኔው የተላለፈው ባንተ ለመሆኑ ምንም ማያከራክር ማርቆ ለዚህ ሁሉ ምክንያት አንተ ይሄ ማስረጃ የሚባለው ነገር ትርጉሙ ምንድነው ይሄ ማለት ክርስቶስ በህይወት በነበረ ጊዜ ሆነ ወደ ሰማያት ሲያርግ ሐዋርያት ሁሉ መስክሮች ነበሩ እንደዚሁ ስለ ስሙ በሮም በኔሮን እጅ የተገደሉትም ሆኑ በኢየሩሳሌም አይሁድ የገደሏቸው ሁሉ ለጌታችን መስክሮች ሆኑ ሰማዕታት ናቸው አባ ኤኒያኖስ ችግር አለ እንዴ የሴራቢስ ካህናት ህዝቡን አነሳስተው ወረን አስገደሉት ያሳዝናል ሳይጠመቅ ሞት የለም ተጠምቋል ስለ ክርስቶስና ስለ ጥምቀቱ መስክር ሆኗል ስለ ኢየሱስ ክርስቶስ ስም ሰማዕት ሆኗል ሰማዕት ሆኗል ከኔ በፊት በሰማያት መስከረ የኢየሱስ ሰማዕት ሆይ በእግዚአብሔር ዙፋን ፊት ሁላችንንም አስበ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ያመነ የተጠመቀ ይድናል ያላመነ ግን ይፈረድበታል ያመኑትም እነዚህ ምልክቶች ይከተሏቸዋል በስሜ አጋንንትን ያወጣሉ በአዲስ ቋንቋ ይናገራሉ እባቦችንም ይይዛሉ የሚገድልንም ነገር ቢጠጡ አይጎዳቸውም እጃቸውን በድውዎች ላይ ይጭናሉ እነርሱም ይድናሉ ጌታ ኢየሱስ ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ በእግዚአብሔርም ቀኝ ተቀመጠ እነርሱም ወጥተው በየስፍራው ሁሉ ሰበኩ ጌታም ከእነርሱ ጋር ይሰራ ነበር በሚከተሉት ምልክቶች ቃሉን ያጸና ነበር አሜን ኢየሱስ ክርስቶስ ሆይ ይህን ወንጌል በመንፈስ ቅዱስ ልሳን ተመርቼ ለቅዱስ ስምህ ምስክር ይሆን ዘንድ ጽፌዋለሁና ለግብጽ ህዝቦችና በመላው ዓለም ላሉ ህዝቦች ሁሉ ጸጋና በረከት እንዲሆንላቸው አንተ አድርግ አሜን የማርቆስ ጉዳይ እንዴት መፈጸም እንዳለበት ሊቀ ካህናቱ ያውቅ። ይህን ስም በፊቴ አታንሳብ። እዚህ ምን ታደርጋለህ? ሂድ። እስከዚህ ድረስ ስሙ እንኳን እንዲነሳባት አትፈልግም? አንድ ነገር ስለርሱ ማወቅ አልሻም። በቤተ መቅደስ ውስጥ ሌሎች የሚጸልዩ አይታ ወይ አይሁድ አሊያም የሴራቢስ ተከታይ መሆን አለባቸው።
እዚህ ድረስ መጥቶ ሴራቢስንና እኛን ከዚህ እስኪያስወግድ ድረስ የፈጸሙ ሊሆን አይችልም። በኡር ላይ የተፈጸሙ በሱም ላይ እንዲፈጸም እንዴት ልታውቃልክ? እሱ አሁን አስፈልጊ አይደለም። አሁን አብይና እጅግ አስፈልጊው ነገር ማርቆስ መገደል አለበት የሚለው በእውነት ሸልማት ይገባል። የማርቆስን ወንጌል አግኝተናል። በብዙ ቦታዎች ላይ ኢየሱስ ክርስቶስ ወልደ እግዚአብሔር መሆኑን ይጠቅሳል። ከሰማይ የወረደ ምስክርነትም ይሄን በማስረጃ ሲያረጋግጥ የሞህድ ልጅ አንተ ነህ ባንተ ደስ ይለኛል የሚል ድምጽ ከሰማይ መጣ ይላል። ሰይጣን እንኳን ስለሱ ሲመሰክር የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ምን አለኝ ብሏል። ይሄ ብቻ አይደለም። የቅዱስ ማርቆስ ወንጌል ገና ሲጀምር የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ የሚል ሲሆን ስለ ኢየሱስ ክርስቶስ የእግዚአብሔር ልጅነት ዋናውና ትልቁ ማስረጃ ግን አይሁድ በሸንጎ አቁመው በከሰሱት ጊዜ ሊቀ ካህናቱ የእግዚአብሔር ልጅ ክርስቶስ አንተ ነህን ብሎ መመለሱ ነው። አንዳንዶች ክርስቶስ የእግዚአብሔር ልጅ የሆነው እንዴት ነው የሚል ጥያቄ ያነሳሉ። ለዚህ ጥያቄ መልስ ሊሰጥ የሚችል ሰው አለ? ክርስቶስ በስጋ የተገለጠ የአብ ባሕሪ ልጅ ነው። ከአብ የተወለደ የአብ አንድያ ልጅ ልክ ብርሃን ከፀሐይ ፈልቆ እንደሚወጣ ክርስቶስም ከአብ የተወለደ ከአምላክ የተገኘ አምላክ የተወለደ እንጂ ያልተፈጠረ ከአብ ጋር የሚተካከል በባህሪው የእግዚአብሔር ልጅ ነው። ከአብ የተወለደ እንጂ ያልተፈጠረ ነው። ነገር ግን እኛ ሰዎች ከውስጣችን ቃል አውጥተን እንደምንናገር ሁሉ ክርስቶስም ከራሱ ከአብ የተገኘ ቃል ነው። ያለ ቃሉ አንድም ነገር አልሆነም። በመጀመሪያ ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ። ቃልም እግዚአብሔር ነበረ። አልጨረስክም? ዛሬ እኮ የባሉ አዜማ ነው። በአንድ ሰዓት ውስጥ ሁሉም ነገር ይስተካከል። ክብረ ባሉ ድፍን እስክንድሪያን እንዲነቃነቅ ነው የምንፈልግ። በዓሉን የሚያከብር ህዝብ የታለና? ማርቆስ ሁሉንም በመስቀሉ ስም አጥምቋቸው የለም እንዴ? አፍህን ዝጋ፣ ይህን ስም መስማት አልፈልግም። እንግዲህ በጌታ ያመኑትን ለክርስቶስ የሆኑትን አማኞች በሙሉ ባይን አይተሃል። እንግዲህ ከዚህ በኋላ ስለነሱ ምን ትጽፋለህ? እንጃ፣ ለመጻፍ የሚያስቸግሩኝ ብዙ ነገሮች አሉ። አድምጠኝ የጥበብ ሰው፣ ለኔ እንደሚገባኝ የምጽፈውን ሁሉ ለህሊና ታማኝ ሆነ መጻፍ ያለብህ ይመስለኛል። ሆኖም ብዙ እጅግ ብዙ አይቻለሁ። ሰዎች ሀብት ንብረታቸውን ትተው ብዙዎች ለብቻቸው ተገለው ሲጸልዩ ተመልክቻለሁ። ህዝቡ ጻይ እስክትጠልቅ ድረስም ሲጾም ሲጸልይ አይቻለሁ። ህዝቡ ሁሉ አዲስ ቅኔ ሲቀኙ በደልታም መልካም ዝማሬ ሲዘምሩ ተመልክቻለሁ። በሰላምና በጸጥታ ሆነው በቅድስና ሲኖሩ አይኔ አይቷል። እንግዲህ ሐዋርያችሁን አግኝቼ አናግረው ዘንድ እሻለሁ። ዛሬ የትንሣኤ ዋዜማ እንደመሆኑ ልታገኘው አትችልም። በባውክልያ ቤተ ክርስቲያን ጸሎት ያደርሳል። ነገ ግን ልታገኘው ትችላለህ። ታላቁ አማልክታችን ሆይ ቆጣ ይነሳ! መስዋዕቱም የታለ? መባውም የታለ? ህዝቡም የታለ? ሴራቢስ ተቆጥቷል። እስክንድርያንም ልትታደጓት ይላችኋል። ማርቆስንም ባትገድሉ
በእናንተ ላይ ዋይታና መከራ አይደለም አይደለም አሰቃዩት አስራችሁ መሬት ለመሬት ቆጠቱት ተነሱ ተነሱ ወደ ቡካሊያ እንሂድ ማርቆስንም እንግደል ሴራቢስ በቀሉን ይወጣል በሉ ወደ ቅጦሽ ስፍራ እንውረድ በሉ ማርቆስ መምራችን አፍዝ ተወዳጅ ሆይ ከዛሬ ስታሰቃየን ነበር ምንድን ነው ጌታዬ ሆይ አምላኬ ሆይ ኢየሱስ ሆይ እድራዬን ከተቀበሉት መካከል ስላደረከኝ አመሰግናለሁ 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 ጌታዬ ሆይ ኢየሱስ ሆይ አምላኬ ሆይ አቤቱ ጌታ ሆይ የሚያደርጉትን አያውቁምና ይቅር በለኝ ጌታዬ ሆይ ኢየሱስ ሆይ አምላኬ ሆይ እርራይን ከተቀበሉት መካከል ስላደረከኝ አመሰግናለሁ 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 ታውቁት በምን አይነት መንገድ እንደምትሞት አሳያለሁ አምላኪ ስራ እጅግ ታላቅ እኔ ከንቱ የመስቀል ተካፋይ አደረግ አቤቱ እኔ እንደምን አመንት ይሆንኩት ስለ ቅዱስ ስምህ መከራይ መቀበልን ታላቅ ዋጋ ስለ ሰጠኸኝ አመሰግናለሁ ጌታ ሆይ አመሰግናለሁ ማርቆስ መልካሙ አገልጋይ ሆይ እነሆ ጊዜህ ደርሷል አክሊልህንም ትቀበላለህ ስምህ በሕይወት መጽሐፍ ተጽፏልና ደስ ይበልህ ተጽናና አዳኝ መድኃኒቴ ኢየሱስ ክርስቶስ ሆይ አመሰግናለሁ እንዲሁ አልተውከኝምና ረራይን ከተቀበሉት ተካክል አንዱ አደረገኛልና
ጌታ ሆይ አመሰግናለሁ አመሰግናለሁ ማርቆስ ደቀ መዝሙሬ ወንጌሌ ሰላም ላንተ ይሁን ጌታዬ ኢየሱስ ክርስቶስ ሆይ ለስምህ ክብር ይሁን ለቅዱስ ስምህ ክብር ይሁን ለቅዱስ ስምህ ክብር ይሁን አንተስ ሰሩ ማርቆስ መሞት አለበት የሴራ ሚስተራት ነው የሴራ ሚስተራት ብላታችን እናስወግድ ኢየሱስ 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 ነፍስ ወጣ እንዴ? አዎ ነፍስ ወጥቷል። እና አቃጥለው የመስቀሉ አገልጋይ ሞቷል። እንጨት ሰብራችሁ አጣጥሩት። መሞት ብቻ ይበቃ። የክርስቶስ ቅዱስ ሆይ አስበን አንተ እግዚአብሔርን ለማየት የበቃ ሰማት ሆይ በመላው አግብጽና በአምስቱ የምዕራብ ከተሞች የወንጌልን የምስራች የዘራ ሆይ በእግዚአብሔር ዙፋን ፊት አስበን ለኛ በዚህ በሚዘበትባት ቤተክርስቲያን ውስጥ ላለን ደካሞች ጸልይልን ማርቆስ ማርቆስ